የዘገባ ምንጫችን ፍትህ መጽሔት ነው። ትግራይ ላይ የተጋረጠው የመበታተን አደጋ በፍትህ መጽሔት ቁጥር 30 የተንቤን ዞን የመሆን ጥያቄ በሚል ርዕስ ስር በታተመው ሪፖርታጅ የመልካም አስተዳደርና ፍትሐዊ የሀብትና የሥልጣን ክፍፍልን አስመልክቶ ጥያቄዎች መቅረባቸውንም ሆነ ሕዝባዊ እንቅስቃሴውን በጉልበት በመጨፍለቅ የክልሉን ልዩ ኃይል አካባቢውን ተቆጣጥሮት እንደነበር መዘገቡ ይታወሳል። አሁን እያነበቡት ያለው መጽሔት ወደ ህትመት እስከገባበት የመጨረሻዎቹ ሰዓት ድረስ ልዩ ኃይሉ የተቆጣጠረውን ስፍራ አልለቀቀም። የዞኑ ነዋሪዎች ያነገቡትን ዓላማ ከግቡ እንዳያደርሱት ጥቃት እየፈጸመባቸው ሲሆን፣ በጉዳዩ ላይ ዋነኛ ተዋናይ ናቸው በሚል የወነጀላቸው ወጣቶች ደግሞ በጅምላ እያፈነና እየደበደበ መሆኑን የፍትህ የመረጃ ምንጮች ተናግረዋል። ተንቤን ትላንት ተንቤን በትግራይ ክልል አክሱምና ዲግራይትን ከመሳሰሉ ጥንታዊ ከተሞች ተርታ የሚሰለፍ ቀደምት አውራጃ የነበረ መሆኑን የታሪክ ድርሳናት ያስረግጣሉ። ተንቤን በገናና አውራጃነት ዘመኑ ከ10 በላይ የገጠር ወረዳዎች የነበሩት ሲሆን ዋና ከተማው አቤ አዲ ነበር። ከወረዳዎቹ መካከል ጣንቋ አብርገሌ፣ ቆላ ተንቤን፣ ደጉአ ተንቤን፣ ጠይፍ ተክሊ፣ አምበራ፣ መጠቃት፣ ጣንቋ ምላሽ፣ አቤ አዲ በዋና ማሳያነት ይጠቀሳሉ። ተንቤን ዛሬ በኒውክሎ ማኪያቬሊ አስተምሮ የተነካው ህወሓት ሥልጣን ከጨበጠ በኋላ በከፋፍለ ግዛ ፖሊሲው የትግራይን ጂኦግራፊ እንደ አዲስ ማዋቀሩ ይታወቃል። በዚህም ከዞን ወደ ወረዳነት ዝቅ ያደረገው አለ። በታሪክም ሆነ በትጥቅ ትግሉ ዘመን ታላቅ አበርክቶ የነበረው ተንቤን ለዚህ አይነቱ ኩነት ዋነኛ ማሳያ ነው። እንደ ነዋሪዎቹ አስተያየት ተንቤን እንደ ዞን ሲዋቀር ማሟላት ያለበትን መስፈርት በሙሉ ያሟላል። በሕዝቡም ሆነ በወረዳዎቹ ብዛት ከሌሎች አቻ ዞኖች አለማነሱ ተጠቃሽ ነው። የትግራይ ክልላዊ መንግሥት ይህንንም ከግምት ሳያስገባ ተንቤንን ያውም ከታሪካዊ ዞንነት ማማ ወርዶ በወረዳነት አጥብቧል። ሁነቱም ነዋሪዎቹን በቁጭት እንዲብሰከሰኩ ከማድረጉም በዘለለ ከአርባ ዓመታት በላይ በአካባቢው ሲንቀሳቀሱ ለቆየው ሕዝባዊ ወያኔ አርነት ትግራይ ልባዊ መውደዱም ሆነ መታመን እንዲኖራቸው ማድረጉን አስተያየት ሰጪዎች ይናገራሉ። ከ1966 ዓ.ም ጀምሮ ተንቤን ዞን እንጂ ወረዳ አይደለችም፣ የዞንነት ጥያቄያችን ይመለስልን የሚሉ ሰላማዊ ሰልፎች እየተደረጉ ነው። በመጀመሪያው ሰላማዊ ሰልፍ የተሳተፉ የአካባቢው ነዋሪዎችን ሕጋዊ አይደሉም በሚል ስበብ ድብደባ፣ እስራትና ከትውልድ መንደር የመሳደድ ዕጣ ደርሶባቸው የነበረ ሲሆን በተንቤን ስር ይገኙ የነበሩ ወረዳዎች ደግሞ በደቡብ ምስራቅ ሰቆጣ፣ በመቀሌና አክሱም ወይም ማዕከላዊ ዞን እንዲካተቱ መደረጉ በተለያዩ ወቅት ተቃውሞ ሲቀርብበት የነበረ ጉዳይ ነው። ለምን ታፈነ? ህወሓት ተንቤንን በሦስት ምክንያቶች እንደደቆሰ የድርጅቱ ቅርብ ሰው ይናገራሉ። ቀዳሚ ህወሓት ሲመሠረት የፖለቲካ ፕሮግራሙን ከግራ ዘመም አስተምሮት መኮረጁ፣ ተንቤን ንግሥተ ሳባ ወይም ማክዳ፣ አጼ ዮሐንስ ራስ አሉ አባ ነጋ፣ ራስ ልዑል ሚካኤል፣ ራስ መንገሻ ስዩምን ጨምሮ ከትግራይ የወጡ ነገሥታት የትውልድ መንደር መሆኑን የፊውዳሊዝም ወካይ አድርጎ የመመልከት አባዜ የፈጠረበት ጥላቻ ነው። ሁለተኛው የህወሓት መሥራትና የትጥቅ ትግሉን ዘመን ወታደራዊ መሪ የነበሩት የተንቤን ተወላጅ አቶ ስዬ አብርሃ በ1993 ዓ.ም በድርጅቱ ውስጥ የተፈጠረውን መከፋፈል ተከትሎ ያፈነገጠው ቡድንን መምራታቸው አካባቢውን በቀጥታና በተዘዋዋሪ እንዲጠቃ አድርጓል። በሦስተኛ ደግሞ ህወሓት ወደ ሥልጣን ከመጣ በኋላ በሰላማዊ መንገድ በትግራይ ምድር የመጀመሪያው ተቃዋሚ ፓርቲ ሆኖ የተመሠረተው አረና ትግራይ ሉዓላዊነትና ለፍትህ አመራሮችና አባላት አብዛኛው የተንቤን ሰዎች መሆናቸው የበለጠ ቂምና ጥላቻ እንዲዳብር መገፋቱን ይሞግታሉ። ተንቤን ከመቶ ዓመታት በላይ ያስቆጠሩ ገዳማትና ከዓለት ተፈልፍለው የተሠሩ 44 የሚደርሱ አብያተ ክርስቲያናት መገኛ ታሪካዊ ቦታ መሆኗም ይታወቃል። ለፍትህ አስተያየታቸውን ያካፈሉ የአካባቢው ነዋሪዎች ከላይ ለተጠቀሱት ባለውለታዎችና ባለታሪኮች ዕውቅና እንዳይሰጥም ሆነ የመታሰቢያ ሐውልት እንዳይቆምላቸው ክልከላ ሲደረግ ቆይቷል። በተለይ ለአጼ ዮሐንስና አሉ አባ ነጋ ቋሚ መታሰቢያ እንዲሠራ የቀረበውን ጥያቄ የክልሉ መንግሥት ችላ ማለቱ የተንቤንን ማንነት ነጋሪ ትርክቶች ወደ ትውልድ እንዳይተላለፍ ለማፈን ነው የሚል ጥርጣሬ እንዳላቸው ይናገራሉ። ስማቸው እንዲገለጽ ያልፈለጉ አስተያየት ሰጭ ተንቤን ሙሉ በሙሉ ትግራዋይ አይደለም ባልኩ እንኳን ከሌላው የትግራይ ተወላጅ የሚለይበት የራሱ ብቻ የሆነ ስነ ልቦናና ማኅበረሰባዊ ውቅር እንዳለው መካድ አይቻልምም ብለዋል። ተንቤን የዞኑ ጮራ በ2018 የትግራይ ክልል አስተዳደር በአዲግራት ዩኒቨርሲቲና መቀሌ ዩኒቨርሲቲ ትብብር ባስጠናው ጥናት ተንቤን በማዕከላዊ ዞን ከሚገኙ ወረዳዎች የመጨረሻው ወይም ጮራ መሆኗን በማስረጃ አስደግፈው አቅርበዋል።
በመሰረተ ልማትና በድህነት ጫፍ በዞኑ ስር ካሉ ወረዳዎች ጋር ሲነጻጸር በሁሉም ዘርፍ ተጎጂ መሆኗን ጥናቱ አትቷል። በፐርሰንት ስሌትም 44 እስከ 47% አድዋና አክሱም በተከታታይ ከአንድ እስከ ሁለት ያለውንም የእድገት ደረጃ መያዛቸውንም ተገልጿል። ህዝቡ ምን አለ? ተንቤን ዞን ባለመሆኑ ምክንያት ፍትሐዊ የበጀት ተጠቃሚ እንዳይሆን አድርጓል። ይህም ከኋላ የመጡ ዞኖች በእድገትም ሆነ በመሠረተ ልማት ጥለውት እንዲሄዱ ምቹ እድገት ፈጥሮላቸዋል። የተንቤን ህዝብ ለተንሰራፈው የመልካም አስተዳደር ግድፈት በምክንያትነት የሚጠቅሳቸው የተበተኑ ወረዳዎች እንደ ቀድሞው ተመልሰው በአንድ የዞን መስተዳደር ስር እንዲጠቃለሉ መጠየቅ ከጀመረ ሰንብቷል። ህዝቡ የተለያዩ ጉዳዮችን ለማስፈጸም ብዙ ኪሎ ሜትሮችን ከአቤ አዲ እስከ ወርቅ አምባ፣ ከማይቅነጠል እስከ አዲያውና አድዋ ያሉ ወረዳዎችን አቆራርጦ በመሄዱ የሚደርስበትን ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ቀውስ ሊቀርፍ እንደሚችል ጠቅሰው ይሟገታሉ። የተንቤን ነዋሪ ጥያቄ ጠቅለላ ተደርጎ ሲቀርብ የሚከተለው ነው ማለት ይቻላል። የተበተኑት ወረዳዎች ተመልሰው ዞን የመሆን ታሪካዊም ሆነ ፖለቲካዊ መብታችን ይከበር፣ ራስን በራስ የማስተዳደር መብታችን ይጠበቅ፣ ፍትሐዊ የሥልጣንና የበጀት ክፍፍል ይስፈን፣ የተማሩ ልጆቻችን የሥራ ዕድል ይፈጠርላቸው፣ መሠረተ ልማት ይሟላልን። በቅርቡ በ460 ገጽ ተቀንብቦ የተዘጋጀው የጥናት ድርሳን ይፋ መደረጉን ተከትሎ የተንቤን ነዋሪዎች ጠንከር ያለ ተቃውሞ በማኅበራዊ ሚዲያ ጭምር ሲያቀርቡ ተስተውሏል። የክልሉ መንግሥት ደንታ ቢስነት እስከ መቼም? የተንቤን መሠረታዊ ችግር በጥናት የተረጋገጠና የነዋሪዎቹ ጥያቄም በመረጃ የታገዘ መሆኑን የክልሉ መንግሥት ግንዛቤ እንዳለው ነዋሪዎቹ ይናገራሉ። ነገር ግን መስተዳደሩ እውነታውን ቢረዳም ተንቤን ላይ ያለውን የጥላቻ አስተያይ ማሻሻል እንኳን አልቻለም። ልዩ ኃይል በወጣቶች ላይ እያደረገ ያለው ድብደባና አፈና የሚያስረግጠው ጉዳይም ይሁኑን ነው ይላሉ። በአሁኑ ሰዓት የፖለቲካ ውዝግብ እንደሚስተዋልባቸው አንደርታና ራያ ተንቤንም ተጠቃሽ እየሆነ ነው። ከዚህ ቀደም አገውና ተንቤን አንድ ስለመሆናቸው የሚያትት መጣጥፍ በማኅበራዊ ሚዲያ ወጥቷል ተብሎ በልዩ ኃይል የተደበደበው ወጣት ለተንሰራፋው አፈና በማሳያነት ይጠቀሳል። የኗሪውን ብሶትና ቅሬታ ለማሰማት በሚዘጋጁ መድረኮች የተሳተፉ የተንቤን ወጣቶች በፎቶና ቪዲዮ የታገዘ አደና እንደሚደረግባቸው እንዲሁም በየቤቱ እየዞሩ አርፋችሁ ተቀመጡ የሚል ማስጠንቀቂያ እየተሰጣቸው መሆኑንም የፍትህ ምንጮች ጠቅመዋል። በእንደርታና ራያ አዞቦ አለማጣ ፍትህ ይሰጠን በማለት አደባባይ የወጡ ወጣቶችም እስራትና ድብደባ እየደረሰባቸው እንደሆነ ይታወቃል። በተለይ በእንደርታ የብዙ ወጣቶች መታሰርና መደብደብ በመገናኛ ብዙሃን በስፋት ተዘግቧል። ጥያቄው ልባት ባለማግኘቱ ውጥረት እየተባባሰ እንደሆነ ከአካባቢው የሾለኩ መረጃዎች ይጠቁማሉ። በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው የክልሉ መንግሥት ለዚህና መሰል ጥያቄዎች ደንታ ቢስ ሆኖ መታየቱ ተቃውሞውን እያባባሰውም ነው። የራያ እንደርታና ተንቤን ጥያቄ በትግራይ ክልላዊ መንግሥት ስር ሆነው የተለያዩ ጥያቄዎች እያቀረቡ ያሉት ተንቤን እንደርታና ራያ መፍትሄ ካለማግኘታቸውም በላይ የኃይል እርምጃ በመውሰድ ሰብአዊ መብታቸው መጣሱን መረጃዎች ያሳያሉ። በራያ የማንነት ጥያቄ አካላት ላይ የሚፈጸመው አፈናም ከጊዜ ወደ ጊዜ እየተባባሰ መቀጠሉን የፍትህ ምንጮች ጠቁመዋል። በእነዚህ አካባቢዎች ያሉ ነዋሪዎች የሚያነሷቸውን የፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ፍትህ ጥያቄዎችን ተንተርሶ በጸጥታ አስከባሪዎችና በሚሊሻ የሚፈጸሙ የጭካኔ ተግባር ብዙዎችን ያስቆጣ ሲሆን የክልሉ መንግሥት መፍትሄ ከመስጠት ይልቅ ጥያቄዎቹን አዳክሞ መጨፍለቅን መርጧል። ነዋሪዎቹ የፌዴራል መንግሥት የበዛ ግዴለሽነትና ቸለልተኝነት እንዲሁም በአፋኝነቱ የሚታወቀውን ህወሓት እሽሩር ወደ ማለት ማዝመሙ ቅር እንዳሰኛቸው በአስተያየታቸው ላይ ገልጸዋል።